በመጀመሪያም ዋና ዋና ዜና በከፊል በእሳት ቃጠሎ በወደመው የቂሊንጦ ማረሚያ ቤት ስለነበሩ የተወሰኑ እስረኞችና ስለ አደጋው ጥርት ያለ መረጃ ማግኘት እንዳልቻሉ ጠበቆችና የሰብአዊ መብትም ዋጋጆች ገለጡ ፕሬዚደንት ሳልቫኪር የቀድሞ ምክትል ፕሬዝደንት ሬክ ማቻር እና የጦር ሹማምንቶቻቸው በአስር ሺዎች የሚቆጠሩ ሰዎች በተገደሉበት የደቡብ ሱዳን የእርስ በርስ ጦርነት ትርፍ እያጋበሱ ነው ሲል አንድ የምርመራ ሰነድ ወነጀለ ሳውዲ አረቢያ መራሹ ጥምረት በየመን የውሃ ጉድጓድ ላይ በፈጸመው ጥቃት 30 ሰዎች መገደላቸውን የተባበሩት መንግስታት ድርጅት ባለስልጣን አስታወቁ በጀርመን በድህነት የሚማቅቁ ሕፃናት ቁጥር ባለፉት አምስት ዓመታት መጨመሩን አንድ ጥናት ጠቆመ ዜናው በዝርዝር በከፊል በእሳት ቃጠሎ በወደመው የቂሊንጦ ማረሚያ ቤት ስለነበሩ የተወሰኑ እስረኞችና ስለ አደጋው ጥርት ያለ መረጃ ማግኘት እንዳልቻሉ ጠበቆችና የሰብአዊ መብት ተሟጋቾች ገለጡ የኢትዮጵያ መንግስት ቃጠሎውን ተከትሎ 23 ሰዎች መሞታቸውንና ዘጠኝ መቁሰላቸውን ቢናገርም ማንነታቸውን አልገለጠም ይሁንና ባለፈው ሳምንት ሐሙስ ከቃጠሎውና የጸጥታ አስከባሪዎች ከከፈቱት ተኩስ የተረፉትን እስረኞች ዝርዝርና በየትኛው ማረሚያ ቤት እንደሚገኙ ማሳወቁ አይዘነጋም በቂሊንጦ ታስረው የነበሩ 188 እስረኞች ጠበቃ የሆኑት አቶ ወንድሙ ኢብሳ እንዳሉት ከደንበኞቻቸው መካከል የተወሰኑት አሁንም ያሉበት አይታወቅም አጠቃላይ ከዘጠና እስከ መቶ የሚሆኑ በትክክል እንዳሉ በቤተሰቦች አማካኝነት ለማስማት ለማረጋገጥ ያለው ወደ ዘጠና አካባቢ የሚሆኑት ደግሞ ሰማኒያ ስምንት አካባቢ የሚሆኑት አልታወቁም ጠበቃው ያጋጠማቸው መረጃ የማግኘት ችግር አደጋውን እየመረመረ በሚገኘው የሰብአዊ መብት ጉባኤ ላይ መከሰቱን ዋና ዳይሬክተሩ አቶ ብፅአ ተረፈ ይናገራሉ ጉባኤው አደጋው ከተከሰተበት ጊዜ አንስቶ ጉዳዩን በቅርበት እየተከታተለ መሆኑን የሚያስረዱት አቶ ብፅአተ ቁርጥ ያለ መረጃ ከመንግስት ከማረሚያ ቤቶችና ከሆስፒታሎች ማግኘት አደጋች እንደሆነ ያስረዳሉ ዝርዝር የሆነ መረጃ ለማግኘት ማስረጃ ለማግኘት ብዙ ብዙ ጥረት አድርገናል ነገር ግን ያልተለመደ በጣም ከፍተኛ የሆነ ችግር ያጋጠመን መረጃ የማግኘት ነ ሀያ አምስት አመታት ልዩ ልዩ የሰብአዊ መብት ጥሰት ምርመራዎችን ሆስፒታሎችም ውስጥ ሁሉ ገብተን ስናደርግ ነው የቆየ ይሄ ሰዓት ግን ከምን ጊዜውም የበለጠ አስቸጋሪ ሆኖብናል በመንግስት አካላት በኩል መረጃ ለመስጠት ፈቃደኝነትና ዝግጁነቱ ብዙም አልታየም ጠበቃ ወንድሙ ኢብሳ ደንበኞቻቸው ያሉበትን ሁኔታ ማጣራት እንደሚቀጥሉ ለደውቸቨለ ገልጸዋል አቶ ብፅአተ በበኩላቸው ጉባኤው በአደጋው መንስኤና ጉዳት ላይ ምርመራውን እንዳጠናቀቀ ለህዝብ ይፋ እንደሚያደርግ ተናግረዋል ፕሬዚዳንት ሳልቫኪር የቀድሞ ምክትል ፕሬዚዳንት ሬክ ማቻር ና የጦር ሹማምንቶቻቸው በአስር ሺዎች የሚቆጠሩ ሰዎች በተገደሉበት የደቡብ ሱዳን የእርስ በርስ ጦርነት ትርፍ እያጋበሱ ነው ሲል አንድ የምርመራ ሰነድ ወነጀለ ዘ ሴንትሪ በተሰኘ ተቋም ለሁለት ዓመታት የተጠናቀረው የምርመራ ሰነድ ሁለቱ መሪዎችና የቅርብ አጋሮቻቸው ደቡብ ሱዳንን በመዝረፍ ቅንጡ የመኖሪያ ቤቶችና ተሽከርካሪዎችን መግዛት ጨምሮ ሀብት አከማችተዋል ብሏል ሰነዱ የሹማምንቱ ቤተሰቦች በቅንጡ ሆቴሎች ሲጨፍሩ የሚያሳዩ ምስሎችና በውጭ አገራት ያከማቹት ንብረቶቻቸውን የተመለከቱ መረጃዎች መገኘታቸውንም ገልጧል ኪርና ማቻር ከነ ዘመዶቻቸው እና አጋሮቻቸው በደቡብ ሱዳንና የምስራቅ አፍሪቃ የቤት ግንባታ ንግድ ውስጥ በሰፊው እንደሚሳተፉ በዚሁ የምርመራ ሰነድ ላይ ተገልጧል ኪርና ቤተሰቦቻቸው በነዳጅና ማዕድም ፍለጋ በተሰማሩ ኩባንያዎች የግንባታ ቁማር የባንክ አገልግሎት በሚሰጡ ድርጅቶች ባለድርሻ መሆናቸውም ተገልጧል የአገሪቱ መከላከያ ሚኒስትር ፖል ማሎንግን ጨምሮ ሹማምንቱ በዩጋንዳና ኬንያ ቅንጡ የመኖሪያ ቤቶች ባለቤቶች እንደሆኑ ይኸው ሰነድ አትቷል ሁለቱም ወገኖች በውንጀላው ላይ እስካሁን የሰጡት አስተያየት የለም በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር ሳማንታ ፓወር የደቡብ ሱዳን መንግስት ከጸታ ጥበቃው ምክር ቤት ልዑካን ጋር የተገናኙ የሰብአዊ መብት ተሟጋቾችን አንግላቷል ሲሉ ወቀሱ አምባሳደሯ ድርጊቱ እንዳስቆጣቸውም ተናግረዋል የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ልዑካን በደቡብ ሱዳን ጉብኝቱ በመንግስትና ተቀናቃኞች በተቀሰቀሱት ጦርነት ወጥመድ ውስጥ የወደቁ ሰላማዊ ሰዎች በአሰቃቂ ሁኔታ ውስጥ እየኖሩ መሆናቸውን መታዘቡን አምባሳደሯ ገልጠዋል። አምባሳደር ሳማንታ ፓወር ገንቢ ትችት በአዎንታዊ መንገድ የሚያቀርቡ የሰብአዊ መብት አቀንቃኞችን የደቡብ ሱዳን መንግስት ከማፈን ይልቅ ሊያበረታታ ይገባል ሲሉ ተናግረዋል ይህ ዶይቸ ነው ሳውዲ አረቢያ መራሹ ጥምረት በየመን የውሃ ጉድጓር ላይ በፈጸመው ጥቃት ሰላሳ ሰዎች መገደላቸውን የተባበሩት መንግስታት ድርጅት ባለስልጣን አስታወቁ በየመን የተባበሩት መንግስታት ድርጅት የሰብአዊ እርዳታ አስተባባሪ ጄሚ ማክጎልድሪክ በዛሬው ዕለት ባወጡት መግለጫ ቤተሳዳን በተባለው መንደር ላይ በተፈጸመው ጥቃት እርዳታ አቅራቢዎችና ህፃናት መገደላቸውን አስታውቀዋል ጥምረቱ በበኩሉ የሳዑዲ አረቢያ የአየር መከላከያ ኃይል ከየመን የተተኮሰ ተወንጫፊ ሚሳኤል መጥተው መጣላቸውን ገልጧል ተወንጫፍ ሚሳኤሉ ጥምር ኃይሉ አዘውትሮ በሚጠቀምበት የሐሚስ ሙሻይት የጦር አውሮፕላን ማረፊያ ላይ ያነጣጠረ ነበር ተብሏል አለም አቀፍ ድጋፍ ያለውን የፕሬዝዳንት አብድረቦ ማንሱር ሃጂ መንግሥት የሚያግዘው ሳውዲ መራሽ ግብረ ኃይል በሁቲ ታጣቂዎችና የቀድሞ ፕሬዚደንት አብዱላህ ሳሌህ ታማኞች ላይ ጥቃት ይፈጽማል መቋጫ ባጣው የመንጦርነት ጦርነት ከመጋቢት ወር ጀምሮ ከ6600 በላይ ሰዎች ሲገደሉ በትንሹ 3 ሚሊዮን የሚሆኑ ከቀያቸው መፈናቀላቸውን የተባበሩት መንግስታት ድርጅት መረጃ ይጠቁማል በጀርመን በድህነት የሚማቅቁ ሕፃናት ቁጥር ባለፉት አምስት ዓመታት መጨመሩን አንድ ጥናት ጠቆመ በርተልስማን ፋውንዴሽን ዛሬ ይፋ ያደረገው ጥናት በጎርጎሮሳውያኑ 2015 ዓ ምት 19 ሚሊዮን ሕፃናት ከድህነት ወለልበታች ይኖሩ እንደነበረ ገልጧል በጥናቱ መሰረት ቁጥሩ ከአምስት ዓመታት በፊት ከነበረው ጋር ሲነጻጸር በ5200 ልቆ ተገኝቷል ቀደም ሲል ሶሻሊስት በነበረው ምስራቃዊ ጀርመን ከአምስት ሕፃናት መካከል አንዱ በመንግስት ድጎማ ላይ ጥገኛ መሆኑንና ኢኮኖማዊ እድገት እያስመዘገበ በሚገኘው ምዕራባዊ ጀርመንም በድህነት ውስጥ የሚኖሩት ቁጥር እድገት እያሳየ እንደሆነ ጥናቱ አትቷል በምስራቃዊ ጀርመን ባለፉት አምስት ዓመታት ከድህነት ወለል በታች የሚኖሩ ህጻናት በ24 በመቶ ቀንሶ 216 በመቶ መድረሱን ጥናቱ ጠቁሟል በምዕራባዊ ጀርመን በአንጻሩ ከአምስት ዓመታት በፊት ከነበረበት 124 በመቶ በጎርጎሮሳዊው 2015 ዓ ምት ወደ 132 ከመቶ ከፍ ብሏል ተብሏል ህጻናቱ ለረጅም ጊዜ በድህነት ውስጥ መኖራቸው በሕይወታቸው ላይ የከፋ ተጽዕኖ እንደሚያሳድር በርቴልስማን ፋውንዴሽን አስታውቋል በዩናይትድ ስቴትስ ፕሬዝዳንታዊ ምርጫ የዴሞክራቲክ ፓርቲ እጩ ተወዳዳሪዋ ሂላሪ ክሊንተን ለሳምባ ምች ህመማቸው ህክምና ከተደረገላቸው በኋላ በካሊፎርንያ ሊያደርጉት ያቀዱትን የምረጡኝ ዘመቻ ሰረዙ እጩ ተወዳዳሪዋ በትናንትናው ዕለት የመስከረም 11ን የሽብር ጥቃት ለመዘከር በተዘጋጀ የመታሰቢያ ስነ ሥርዓት ላይ ታመው መሰናዶውን ለማቋረጥ ተገደው ነበር ሂላሪ ክሊንተን ቶሎ እንዲሻላቸው መልካም ምኞታቸውን የገለጡት ተቀናቃኛቸው ዶናልድ ትራምፕ በበኩላቸው የጤና ሁኔታቸውን ዝርዝር መረጃ ይፋ አደርጋለሁ ብለዋል ሂላሪ ክሊንተን ለምርጫ ዘመቻቸው ገቢ ለማሰባሰብ ና በአሜሪካ ኢኮኖሚ ላይ ንግግር ለማድረግ ወደ ካሊፎርኒያ ሊያደርጉት የነበረውን ጉዞ ለመሰረዝ ተገደዋል ከሂላሪ መታመም በኋላ በፕሬዝዳንታዊ ምርጫ ፉክክሩ የእጩዎቹ የጤና ሁኔታ አንድ መወያ ርዕስ እንደሚሆን ዶናልድ ትራምፕ ተናግረዋል ይህ ዶይቸቨለ ነው ዜናውን ከማውቃታችን በፊት ዋና ዋናዎቹን በድጋሚ በከፊል በእሳት ቃጠሎ በወደመው የቂሊንጦ ማረሚያ ቤት ስለነበሩ የተወሰኑ እስረኞችና ስለ አደጋው ጥርት ያለ መረጃ ማግኘት እንዳልቻሉ ጠበቆችና የሰብአዊ መብት ተሟጋቾች ገለጹ ፕሬዝደንት ሳልቫኪር የቀድሞ ምክትል ፕሬዚደንት ሬክ ማቻር ሹማምንቶቻቸው በአስር ሺዎች የሚቆጠሩ ሰዎች በተገደሉበት የደቡብ ሱዳን የእርስ በርስ ጦርነት ትርፍ እያጋበሱ ነው ሲል አንድ የምርመራ ሰነድ ወነጀለ ሳውዲ አረቢያ መራሹ ጥምረት በየመን የውሃ ጉድጓድ ላይ በፈጸመው ጥቃት 30 ሰዎች መገደላቸውን የተባበሩት መንግስታት ድርጅት ባለሥልጣን አስታወቁ በጀርመን በድህነት የሚማቅቁ ሕፃናት ቁጥር ባለፉት አምስት ዓመታት መጨመሩን አንድ ጥናት ጠቆመ ዜናው በዚሁ አበቃ ጠና